13 የተለያዩ ሀገራት የተውጣጡ ወዳጆቻችንን የስነ ጥበብ ባለሙያዎችን ወደ ኢትዮጵያ በመጋበዝ 10 ቀን ቆይታ ካደረጉ በኋላ በ10 ቀን ውስጥ አብረን ከኢትዮጵያውያን ሰዓሊዎች ጋር አጠቃላይ 21 በመሆን የተለያዩ የልምድ ልውውጦችን አብሮ መስራትን አብሮ ማደርን እነዛ ነገሮች ስናሳልፍ ነበር እና እነዛ ውጤቶች ስራዎቹ ከተሰሩ በኋላ በኮቪድ ረጅም ጊዜ ተቀምጠው ቆይተው ነበር። ስለዚህ በዛ ልምድ ልውውጥ በዛ ሁኔታ ተሰርቶ የተቀማችሁ ከ40 በላይ ስራዎችን ለኢትዮጵያ ህዝብ ስፔሻሊ ለአዲስ አበባ እና ለአዲስ አበባ ሙዚየም ቅርስ ሆነው እንዲመዘገቡ አውደሪም ሆኖ ለሙዚየሙ የማስረከቢያ ቀን አድርገን ዛሬ ለዛ ፕሮግራም እዚህ ተገኝተናል። እንግዲህ እኔም ከማዘጋጀት ባሻገር ከተሳታፊ ሰዓሊዎች ውስጥ አንዱ ነኝ። በዛ በነበረው አንድ ሳምንት ቆይታ ውስጥ የኔንም ስራዎች ሰርቻለሁ እና ብዙ ጊዜ የምሰራቸው ስራዎችን ማህተሞች ላይ በማጠንጠን ነው። ከማህተሞቹ ጀርባ ያለውን ሀሳብ፣ ፍልስፍና፣ ውሳኔ በመመርመር እነዛ ውሳኔዎች ከዛሬ ማንነታችን ጋር ያላቸው ቁርኝት ምንድን ነው፣ ትናንት የተወሰኑት ውሳኔዎች የዛሬን ማንነታችንን እንዴት አድርገው ቅርጽ ሰጡት፣ ዛሬ ስምንወስናቸው ውሳኔዎች፣ ዛሬ ስምንመታቸው ማህተሞች ለዛሬም ለነገም እኛነታችን ምንድን ነው የሚሰጡት ጉዳይ የሚለውን ውይይት እንድንፈጥር ምክንያት የሚሆኑ ስራዎችን ነው የምሰራው። የስዕል ስራዎቹ የተለያዩ ስራዎች ናቸው። ምክንያቱም የመጡት ሰዓሊያን ከመላው ዓለም ነው የመጡት። ምክንያቱም ከአውሮፓ የተለያዩ ሀገሮች፣ ከካናዳ፣ ከኤዥያ፣ ከአፍሪካ በብዛት እንዲሁም ከኢትዮጵያ ደግሞ 6 ሰዓሊዎች ነበር። የመጀመሪያ የመጡበት ቀን ጀምሮ የተወሰኑ የተለያዩ የአዲስ አበባ ታሪካዊ የሚባሉ ቦታዎችን እና ቅርሶችን ማስጎብኘት የተለያዩ ስለ አዲስ አበባ ግንዛቤ እንዲይዙ ካደረግን በኋላ እዛ ሀሳብ ላይ እየተወያየን የሰራ ነው እና ኢንተርናሽናል አርት ሲምፖዚየሞች በሚዘጋጁ ጊዜ አንተ እንደ አምባሳደር ነው የምትሆነው። ስለዚህ የሀገርህን ባህልን፣ እውቀትን፣ ትውፊትን፣ ፍልስፍናን፣ እምነትንም የምታሳይበት መገለጫ ነው ማለት ነው እና ያንን ለመጡት ከ13 ሀገር የመጡ ሰዓሊያኖች ነበሩ። እሱን ኢትዮጵያን አስተዋውቅ ያለው በሚችለው ነገር አስተላልፍ ያለው ብዬ አስባለሁ። የኢትዮጵያ የጥበብ ጠልሰም ስራ ውስጥ ብዙ ሀሳቦችን ይዳስሳል ማለት ከሰው ልጅ ህይወት ጋር አብሮ የተቆራኘ ነው። ከህክምና ጋር ለምሳሌ በጠልሰም ጥበብ ህክምና ይፈውሱ ነበር። አቃቤ ርስ ማለት ራስን የምትጠብቅበት ከክፉ ነገሮች የምትጠብቅበት ጥበብ ነበራቸው እና እሱን ለመወከል ያንን ለማሳየት የተጠቀምኩበት አንድ የጥበብ ስራ ነው ማለት ነው። በእያንዳንዳችን በቁርስ እስከ ራት ባለው የመኖር ሂደት ውስጥ ሰጥቶናል። ሲሰጠን ምንም ኮምፕሌን የለውም፣ ግን ጠረጴዛ ላይ በደረሰው ምግብ ግን ትዝ ብሎን አመስግነ ነው የምናውቅ የለን። ይህኛው ስሜት ሪሌት የማደርገው እንደ ሰው ፎርም ሳደርገው እናትነትን ነው የማየው እዚህ ውስጥ እና ለሴም ልጅን በማሳደግ ቤተሰብን በመምራት እና ያንን ሂደት እስከ ማህበረሰብ ውስጥ ድረስ ዘልቆ በማስገባት ሂደት ውስጥ ነው። በዛ ፎርም ነው እናትነትን ከመክተፊያ መስዋዕትነት ጋር የእናትነትን ጥንካሬ በዚህ ውስጥ የእናትነትን ውበት በዚህ ውስጥ እንዲሁም ለማህበረሰቡ ያላትን መሰጠት በዚህ ውስጥ ማሳየት የምፈልገው እና ከነዛ ስራዎች እኔም ከብዙዎች ጋር እየተወያየው ከሰራቸው ስራዎች ውስጥ